ሰላም እንዴት ናችሁ? የተወደዳችሁና የተከበራችሁ የዚህ ቻናል ቤተሰቦች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ፊዚክስ ነው። እንግዲህ በዚህ ቪዲዮ ፊዚክስን የመጀመሪያውን ዩኒት ሙሉውን ይዤላችሁ ቀርቤያለሁ ማለት ነው። ያው ከዚህ ቀደም እንግዲህ የዘጠነኛ ክፍል ፊዚክስን መማር እንደነበረ ታስታውሳላችሁ። ነገር ግን በዛ ቪዲዮ ስንሰራ የነበረው ኦልድ ካሪክለም ወይም የድሮው ትምህርት ነበር ማለት ነው። በዚህ ቪዲዮ ግን አዲሱን ካሪክለም ያ ማለት በ2015 የረቀቀውን ይሆናል ማለት ነው። ታዲያ እናንተም ለቻናሉ አዲስ ከሆናችሁ እንደተለመደው ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን መንካታችሁን እንዳትረሱ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ቆይታ። እንግዲህ የመጀመሪያው ዩኒት 1 ፊዚክስ ኤንድ ሂውማን ሶሳይቲ ይላል አዲሱ ካሪክለም። ከዚህ ቀደም አይ ቲንክ ፊዚክስ ኤንድ ሜዠርመንት የሚል ነገር ነበረው በኦልድ ካሪክለም ማለት ነው። በአዲሱ ደግሞ ፊዚክስ ኤንድ ሂውማን ሶሳይቲ የሚል ቶፒክ ነው ያለው ማለት ነው። So here we have an introduction part. You learned about general science in the lower grade. እንግዲህ በአዲሱ ትምህርት ካሪክለም general science ያ ማለት ፊዚክስን፣ ኬሚስትሪን፣ ባዮሎጂን በሙሉ የያዘ ጀነራል ሳይንስ የሚባል 7ኛ እና 8ኛ ክፍል ተምራችኋል እያለ ነው። ጀነራል ሳይንስ include subjects like biology, chemistry and physics. Therefore, in this grade level and in the higher grade, you will learn about each of the 3 subjects and explore their beauty. ኦኬ ከዚህ ቀደም እንግዲህ ጀነራል ሳይንስ ስንል ወይም አጠቃላይ የሆነ ሳይንስ ስንመማር ባዮሎጂን፣ ኬሚስትሪ እና ፊዚክስን አቅፎ ያዘ ነበረ ማለት ነው። በዚህ ግሬድ ሌቭል እና ከዚህ ግሬድ ሌቭል በላይ ግን እያንዳንዱን እነዚህን እነ ፊዚክስን እነ ባዮሎጂ እና ኬሚስትሪን ለብቻ የምትማሩ ይሆናል ይላል ማለት ነው። You will learn about each of the 3 subjects and explore their beauty ነው የሚለው። In this unit, you will learn about the physics and the human society. In particular, you will learn about the definition of physics, different branch of physics, relationship between physics and other field of study, contribution of prominent scientists in advancing physics, and the way physics knowledge was evolving and changing in history. Look, በዚህ ዩኒት እንግዲህ የምትማሩት ምን ነው አለ? ፊዚክስን ዲፋይን ታደርጋላችሁ አለ። ሌላው ደግሞ የፊዚክስ ብራንቾች ወይም ክፍሎች የሚባሉትን ትማራላችሁ። ሌላው ፊዚክስ ከሌሎች ሰብጀክት ኤሪያዎች ጋር ያለውን ሪሌሽን ትማራላችሁ። ከዛ በተጨማሪ ደግሞ the contribution of prominent scientists ያ ማለት በዓለም አቀፍ ደረጃ ዝናን ያተረፉ ፊዚስት የሚባሉ ወይም የፊዚክስ ልሂቃን የሚባሉ ሰዎች ወይም ከፍተኛውን አስተዋጽኦ ያደረጉ ሰዎችን እነማን እንደሆኑ የምናይበት ይሆናል ይለናል ማለት ነው። ኦኬ ስለዚህ እነዚህ ነገሮች የምንመማርበት ዩኒት ነው ማለት ነው ጋይስ። እንደ መግቢያ ያለ ካል እያንዳንዱን ሜን ቶፒኮች እናያለን። ደግሞ የመጀመሪያው ሜን ቶፒክ እንግዲህ ዴፊኒሽን ኤንድ ኔቸር ኦፍ ፊዚክስ ነው። ዴፊኒሽን ኤንድ ኔቸር ኦፍ ፊዚክስ እዚህ ጋር እንግዲህ ምን ይለናል? Have you ever thought about some modern technology devices such as computer, smartphone and telephone? tablet, telephone itself ይለናል። ያ ማለት ነው በጣም ዘመናዊ የሚባሉ ቴክኖሎጂዎችን አይታችሁ ታውቃላችሁ? ኦኬ ለምሳሌ እንደ ኮምፒውተር፣ ስማርትፎን ኤንድ ታብሌት የሚባሉ ነገሮች ስለነዚህ ነገሮች አስባችሁ ታውቃላችሁ ነገር ነው የሚለው። Also think about the fact that our historical heritage such as the Harar, Jagol, Fasilides Castle, obelisk of Aksum and Rocky Church of Lalibela built have kept their balance and survived for hundreds of years. ተመልከቱ እንግዲህ የጀጎል ግንብ አለ፣ የፋሲል ቤተ መንግስት አለ ወይም ፋሲለደስ፣ የአክሱም ሐውልት አለ፣ የላሊበላ ውቅር አብያተ ክርስቲያን አለ። እነዚህ ነገሮች ሳስባችሁ ታውቃላችሁ ወይ? ለብዙ መቶ ዓመታት ያክል ምንም አይነት ባላንሳቸውን ሳይስቱ ምን ሳይሉ እስካሁን ድረስ ሳይፈራርሱ የተቀመጡበት ምክንያት ምን ሊሆን እንደሚችል አስባችሁ ታውቃላችሁ እያለ ነው። The working principle of all the civilian physics እንግዲህ እነዚህ ሁላ የተሰሩበት working principleአቸው ወይም የተሰሩበት ምክንያት በምን ነው ካላችሁ በፊዚክስ ነው በቃ። ስለዚህ ፊዚክስ ከዚህ ነው የሚጀምረው። ኦኬ ከዚህ ነው የሚጀምረው። So the word physics is thought to have come from the Greek word physis meaning nature ማለት ነው። ኦኬ እንግዲህ ፊዚክስ የሚለው ከግሪክ most of the time እንግዲህ እዚህ ላይ አንድ መረዳት ያለባችሁ ነገር most words came from Greek or Latin አብዛኞቹ
ቃላቶች የሳይንስ ቃላቶች ከግሪክ ወይም ከላቲን የመጡት። ለምን ካላችሁ ብዙ ጊዜ ሳይንቲስቶች ምኖች ከዛ ስለሚገኙ ማለት ነው፣ ወይም የዛ አካባቢ ሰዎች ስለሆኑ እንደማለት ነው። ኦኬ that is the reason. Hence physics is a branch of natural science aimed to describing the fundamental aspect of our universe. አንድ ነገር እንግዲህ ፊዚክስ ኔቸር ማለት ነው ብለናል። ከዛ በተጨማሪ ደግሞ የተፈጥሮ ሳይንስ ክፍልም ጭምር ነው። ስለምን ያጠናል? ስለ ፋንዳሜንታል አስፔክት ኦፍ ዩኒቨርስ ወይም ስለ ህዋም ያጠናል። thus include what things are in it, what property of those things are noticeable, and what process those things or their property undergo. ስለዚህ እነዚህ ነገሮች በሙሉ የሚያጠና የትምህርት ዘርፍ ምን እንለዋለን? ፊዚክስ እንለዋለን ማለት ነው። In simpler terms, physics attempt to describe the basic mechanism that make our universe behaves the way it does. ፊዚክስ እንግዲህ በአጭሩ ቀለል ባለ ቋንቋ ስለ ዩኒቨርስ ኔቸር የሚያጠና ነው። ስለ ዩኒቨርስ ኔቸር የሚያጠና ምን እንለዋለን? ፊዚክስ እንለዋለን ማለት ነው። ስለዚህ በተለያዩ ዋዮች ዲፋይን ልናደርገው እንችላለን። Physics enables you to understand the working principle of car, aeroplanes, space rocket, refrigerator, radio, television, etc., as well as many of your daily utensils and tools. ሎክ ፊዚክስ እንግዲህ ስለምን ሊያስተምረን ይችላል ወይም ስለምን ነገር ሊያስገነዝበን ይችላል? መኪና እንዴት እንደሚንቀሳቀስ፣ አውሮፕላን እንዴት እንደሚበር፣ ስፔስ ሮኬት ወደ ላይ ወደ ጠፈር እንዴት እንደሚሄድ፣ ሪፍሪጅሬተር ወይም ፍሪጅ የምንለው ነገር እንዴት እንደሚሰራ፣ ሬዲዮ እንዴት እንደሚሰራ፣ ቴሌቪዥን ምስል እንዴት ሊፈጥር እንደሚችል፣ ከዛ በተጨማሪ ብዙ በእጃችን ልንጠቀምባቸው የምንችላቸው ብዙ ቴክኖሎጂዎች አሉ። እነሱን ጨምሮ እንዴት እንደሚሰራ የሚነግረን የትምህርት ክፍል ነው ማለት ነው። ኦኬ ስለዚህ አንድ በዛ ትረዳላችሁ። ቀጣይ ፊዚክስ ኤክስፕሌንስ ፊዚካል ፊኖሜና such as the difficulty of working on a smooth plane and why an electric fan rotates. አይታችኋል። ፊዚክስ ሌላ ምን ሊነግረን ይችላል ይላል? ፊዚካል ፊኖሜናዎችን ሊነግረን ኤክስፕሌን ሊያብራራልን ይችላል። ለምሳሌ ኢንክላይንድ ፕሌን ውሰዱ ወይም የሆነ ስሙዝ ፕሌንን ውሰዱ። ስሙዝ ፕሌን በስሙዝ ፕሌን ሙቭ ስናረግ ወይም ወክ ስናረግ ዲፊካልት ነው፣ አዳልጦ ልንወርቅ እንችላለን። ለምንድን ነው የሚያዳልጠን? የምንወርቅ ስለምንድን ነው? ፊዚክስ ምላሽ አለው። ኤሌክትሪክ ፋን ሮቴት ያደርጋል። ለምንድን ነው ሮቴት የሚያደርገው? ፊዚክስ ምላሽ አለው ማለት ነው እዚህ ጋር። and physics helps you discover some of the unknown parts of nature and make you familiar with the modern world. ፊዚክስ እንግዲህ የማይታወቁ የተፈጥሮ ክፍሎችንም ያሳውቀናል ወይም ያስተምረናል። ከዛ በተጨማሪ ከሞደርን ወርልድ ወይም ከዘመናዊ ዓለም ጋራ ፋሚሊያር እንዲሆኑ ያደርጋል፣ እነዛ የማይታወቁ ነገሮችን ማለት ነው። ኦኬ በመጨረሻም ፊዚክስ help you to understand some concepts in other subjects like biology, chemistry, geology, astronomy. ፊዚክስ እንግዲህ ከነዚህ እዚህ ከተዘረዘሩ ፊልድ ኦፍ ስተዲ ወይም ሰብጀክት ኤሪያዎች ጋራ ያለውን ቁርኝት ወይም ያለውን ኮንሰፕት እንድንረዳ ያደርገናል ማለት ነው። ለምሳሌ ከባዮሎጂ ጋራ ያለው ሪሌሽን፣ ከኬሚስትሪ፣ ከጂኦሎጂ፣ ከአስትሮኖሚ ጋራ ያለው ሪሌሽን ምን እንደሆነ እንድንረዳ ያደርገናል ማለት ነው። ስለዚህ ፊዚክስ እጅግ በጣም ኢምፖርታንት የሚባል ፊልድ ኦፍ ስተዲ እንደሆነ ያመለክታል ማለት ነው። ሶ studying physics help you to understand the concept, relationship, principle and law of nature. በዋናነት ስለ ተፈጥሮ የእርስ በርስ ዝምድና ወይም ሪሌሽንሺፕ፣ ፕሪንሲፓል ወይም ሲምፕሊ ወርኪንግ ፕሪንሲፕል፣ ኮንሰፕት ምን እንደሆነ እንድንረዳ ያስችለናል። በዋናነት ደግሞ ሎ ኦፍ ኔቸር ለምሳሌ ግራቪቲ፣ ለምሳሌ ምንድነው ግራቪቲ? ለምንድነው መሬት እያንዳንዱን ነገር ወደ ራሷ የምትስበው? እሱ ሎ ኦፍ ኔቸር ይባላል። ስለዚህ እሱን ነገር የሚያስተምረን የትምህርት አይነት ነው ማለት ነው። ሶ a person who study physics is called physicist ይባላል ማለት ነው። ስለ ፊዚክስ የሚያጠና ሰው ደግሞ ፊዚስትስ እንለዋለን ማለት ነው። let us proceed to the next topic, branch of physics. ወደሚቀጥለው ቶፒክ ስናልፍ branch of physics የሚል ነገር እናገኛለን ማለት ነው። So here there is a branch
and a description there. So the first branch of physics is mechanics. Next, acoustic, optics, thermodynamics, electromagnetism, nuclear physics, astrophysics የሚሉ ብራንቾች አሉ ማለት ነው እንግዲህ የፊዚክስ ክፍሎች። ሶ ሜካኒክስ ምንድን ነው? ዲስክሪፕሽኑ ስናይ የሜካኒክስ Mechanics is the branch of physics which deals with the motion of an object without or with the reference of force. Have you seen it? ምን ይላል? ሜካኒክስ እንግዲህ የፊዚክስ ክፍል ነው። ስለምን ያጠናል? ስለ ሞሽን ወይም ስለ እንቅስቃሴ፣ ስለ አንድ ኦብጀክት ወይም ስለ አንድ አካል እንቅስቃሴ። ያ እንቅስቃሴ እንግዲህ with or without the reference of force ሊሆን ይችላል። ያ ማለት የሆነ ኃይል ተተግብሮበት ወይም ሳይተገበረበት የሚደረግ እንቅስቃሴ ሊሆን ይችላል። Mechanics can be further divided into two branches, namely the quantum mechanics and the classical mechanics. Have you seen? ለሁለት ይከፈላል ሜካኒክስ quantum mechanics and classical mechanics. Quantum mechanics ስንል ደግሞ quantum mechanics deals with a behavior of a smaller particle like the neutron, proton, and electron. While classical mechanics is a branch of physics or mechanics which deals with the law of motion of force and physical objects. ልዩነቱን እዩት እንግዲህ ሜካኒክስን በሁለት ከፍለናል ኳንተም እና ክላሲካል ብለን። ኳንተም በጣም ረቂቅ ለሆኑ ነገሮች ለምሳሌ ኒውትሮን፣ ፕሮቶን እና ኤሌክትሮን የሚባሉ ሰባቶሚክ ፓርቲክሎች አሉ። ስለነዚህ ሰባቶሚክ ፓርቲክሎች የሚያጠና ፊዚክስ ከሆነ ምን እንለዋለን? ወይም ሜካኒክስ ከሆነ ኳንተም ሜካኒክስ እንለዋለን። ሌላኛው ክላሲካል ሜካኒክስ የምንለው ደግሞ ሎው ኦፍ ሞሽን ስንል የእንቅስቃሴ ህጎች አሉ። ይሄ አክሰለሬሽን፣ ቬሎሲቲ፣ ስፒድ ምናምን የምንላቸው ነገሮች ከነሱ ጋር ሪሌት የሚያደርግ ከሆነ ክላሲካል ሜካኒክስ ይባላል ማለት ነው። ኦኬ፣ ስለዚህ ሜካኒክስን በዚህ way መረዳት ያስፈልጋል ማለት ነው። ኔክስት ላይ የምናገኘው አኪስቲክ ነው። አኪስቲክ is a branch of physics which deals with the study of sound and its transmission, production and effect. አያችሁ? ይሄ ደግሞ የፊዚክስ ክፍል ስለ ድምጽ ነው የሚያወራው፣ ስለ ድምጽ ነው የሚያጠናው። ድምጽ እንዴት ትራንስሚት ይደረጋል፣ እንዴት ይፈጠራል፣ ኢፌክቱስ ምንድነው የሚል የፊዚክስ ዘርፍ አኮስቲክስ እንለዋለን። ኦፕቲክስ የምንለው ደግሞ ኦፕቲክስ is a branch of physics which deals with the behavior, propagation and property of light. Like that of acoustic ስለ ሳውንድ እንዳጠናው ሁላ ኦፕቲክስ ደግሞ ስለ ላይት ያወራል ማለት ነው። Next, thermodynamics ነው። Thermodynamics is a branch of physics which studies thermal energy and the transfer of it. ስለ ተርማል ኤነርጂ ወይም ስለ ሙቀት ጉልበት እና ሂት እንዴት ትራንስፈር እንደሚያደርግ ከአንድ ቦታ ወደ አንድ ቦታ እንዴት ሂት ትራንስፈር እንደሚያደርግ ባይ ዘ ዌይ ሂት ትራንስፈር የሚያደርገው most of the time ከሆተር በዲ to colder body ነው። ኦኬ but using energy ከኮልድ በዲ ወደ ሆት ማስተላለፍ ይቻላል። ከቀዝቃዛ ወደ ሞቃት ለምሳሌ ሬፍሪጀሬተር እንደምሳሌ መውሰድ ትችላላችሁ። ተርሞዳይናሚክስ ራሱን ችሎ ሊሰጥ የሚችል ሰፊ የሆነ የፊዚክስ ክፍል ነው። ዩኒቨርሲቲ ላይ ታዩታላችሁ በዋናነት ሂት ትራንስፈር የሚባለው ወይም ትራንስፈር ኦፍ ሂት የሚባልም እንደዚሁ ሰፊ ክፍል አለው ማለት ነው። ሃየር ኤጁኬሽን ወይም ዩኒቨርሲቲ ሌቭል ላይ ትማሩታላችሁ። ሌላኛው የፊዚክስ ክፍል ደግሞ ኤሌክትሮማግኔቲዝም ነው። Electromagnetism is a branch of physics which deals with the study of electromagnetic force like electric field, light, magnetic field. Okay? ኤሌክትሮማግኔቲዝም ስንል እንግዲህ ስለምንድነው የሚያጠናው? ስለ ኤሌክትሮማግኔቲክ ፎርስ ነው። በማግኔቲክ እና በኤሌክትሮኒክ ተመልከቱ። ኤሌክትሪሲቲ ያለ እዚህ ላይ ማግኔቲክ አለ። እነዚህ ደግሞ ምን አላቸው? ፎርስ አላቸው ወይም ኃይል አላቸው። ለምሳሌ ማግኔትን አጠገባችሁ ካለ እዩት። የመሰሳብ ወይም የመገፋፋት ምን አለ? ኃይል አለ። ኤሌክትሪሲቲም ልክ እንደዛው። ስለዚህ በእነዚህ አማካኝነት የሚፈጠር ፎርስ አለ። ለምሳሌ ኤሌክትሪክ ፊልድ የሚባል ነገር አለ፣ ላይት አለ፣ ማግኔቲክ ፊልድ አለ። ስለነዚህ ነገሮች የሚያጠና የፊዚክስ ክፍል ኤሌክትሮማግኔቲዝም ይባላል። So there are two aspects of electromagnetism which are electricity and magnetism. ስለዚህ ኤሌክትሮማግኔቲዝም ለሁለት ይከፈላል፣ ኤሌክትሪሲቲ and magnetism ብለን። እዚህ ጋር አንድ መረዳት ያለባችሁ ነገር ምንድነው? በድሮ ፊዚክስ 8ኛ ክፍል ኤሌክትሮማግኔቲዝም የሚል አይ ቲንክ ዩኒት 7 ምናምን ይመስለኛል ወደ መጨረሻ ላይ ያለው ሳውንድ ነው። ከዛ በፊት የነበረ አንድ ቶፒክ
ዩኒት 7 ወይም 8 አካባቢ ላይ አይ አም ኖት ኳይት ሹር እዛ ጋር ተምራችሁታል ኤሌክትሮማግኔቲዝም ምን እንደሆነ። በሚቀጥሉት ክላሶችም የምታዩት ይሆናል ማለት ነው። እያንዳንዱን ነገር 10ኛ 12ኛ ክፍል ምናምን ይኖራል ኤሌክትሮማግኔቲዝም ማለት ነው። ሌላኛው ደግሞ ኒኩሊየር ፊዚክስ ነው። Nuclear physics is a branch of physics which deals with the structure, property, and relationship of nuclei of the atom. ኒኩሊየር ፊዚክስ ስንል እንግዲህ ስለምንድነው የሚያወራው? ከኬሚስትሪ ጋር ብዙ ጊዜ ሪሌት ያደርጋል። አንድ አተም ትወስዳላችሁ፣ ሌላኛ አተም ትወስዳላችሁ። በሁለቱ አተሞች ኒኩለስ መካከል ያለ ሪሌሽንሺፕ አለ። ስለዚህ ስለዛ የሚያወራ ከዛ በተጨማሪ ስትራክቸር ፕሮፐርቲ ኤንድ ሪአክሽን ኦፍ ዘ ኒውክሊየስ ኦፍ አን አተም ወይም የአንድን አተም ብቻ መውሰድ ትችላላችሁ። የአንድ አተም ስትራክቸር የኒውክለሱ ማለት ነው። ስትራክቸሩ አለ፣ ፕሮፐርቲው አለ፣ ሪአክሽኑ አለ። ስለነሱ ነገሮች የሚያጠና ከሆነ ኒኩሊየር ፊዚክስ እንለዋለን። መጨረሻ ላይ የምናገኘው አስትሮፊዚክስ ነው። አስትሮፊዚክስ ምን ይለናል? አስትሮፊዚክስ is a science that employs the method and principle of physics in study of astronomical objects and phenomena። በዋናነት አስትሮፊዚክስ ስለ ጠፈር የሚያወራ ነው። ስለ ጠፈር፣ ስለ ከዋክብቶች ሊሆን ይችላል፣ ስለ መሬት ዙሪት፣ ስለ ጨረቃ፣ ስለ ፕላኔቶች ምናምን የሚያጠና ከሆነ አስትሮፊዚክስ እንለዋለን ማለት ነው ይህን የፊዚክስ ክፍል። ስለዚህ በአጭሩ ብራንች ኦፍ ፊዚክስን በዚህ ወይ መረዳት ይቻላል ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። as our technology evolves over the century, physics has expanded into many branches. Some of the branches of physics are summarized in table 1.1. እንግዲህ ያው ቴክኖሎጂ እየተራቀቀ ሲመጣ ሳይንቲስቶች በርከት እያሉ ሲመጡ የፊዚክስ ክፍሎች እየሰፉ እንደመጡ ነው የሚነግረን። ኦኬ እሱ ነገር እንዳለ መገንዘብ ያስፈልጋል ማለት ነው። ስለዚህ እዚህ ጋር ኬ ኮንሰፕት ይኖረናል። ኬ ኮንሰፕት the branch of physics includes mechanics, acoustics, optics, thermodynamics, electromagnetism, nuclear physics የመሳሰሉት እንደሆኑ ይነግረናል ማለት ነው። ኦኬ next let us proceed to the third topic related field of physics። ከፊዚክስ ጋር የሚቀራረቡ ፊልዶች ምን ምን ናቸው የሚሉትን እናያለን ማለት ነው። Physics is the foundation of many important scientific disciplines. Some of them discussed below ይለናል። እንግዲህ ከፊዚክስ ጋር ሪሌት የሚያደርጉ ሌሎች ሳይንቲፊክ ዲሲፕሊኖች አሉ። ስለዚህ እነሱ እነማን ናቸው? Okay, the first one is chemistry. Chemistry deals with the interaction of atoms and molecules. However, it's rooted in atomic and molecular physics. Look, chemistry የምንለው ከፊዚክስ ጋር ሪሌት የሚያደርግ ሌላ ሳይንቲፊክ ዲሲፕሊን ነው። እንግዲህ ስለምንድነው የሚያወራው? በዋናነት interaction deals with the interaction of atoms and molecules. ስለ አተሞችና ስለ ሞለኪውሎች ኢንተራክሽን ነው የሚያወራው። ኦኬ ከዛ በተጨማሪ ስለ ስትራክቸር ፕሮፐርቲ ኦፍ አናቶሚ ኤንድ ሞለኪውልም ያጠናል ኬሚስትሪ ማለት ነው። ሌላኛው ኢንጂነሪንግ ነው። ኢንጂነሪንግ most branch of engineering also apply physics. For example, in architecture, physics is the heart of determining the structure stability. Acoustic, heating, lighting, and cooling for buildings. ሎክ እንግዲህ ኢንጂነሪንግ ላይ ለምሳሌ አርኪቴክቸር መውሰድ ትችላላችሁ። አርኪቴክቸር በሚሰራበት ጊዜ የፊዚክስን ፕሪንሲፕል ነው የሚጠቀመው ይላል። ከዛ በተጨማሪ እዚህ ላይ አኩስቲክ የሚባለው ሂቲንግ፣ ላይትኒንግ፣ ኩሊንግ ፎር ቢልዲንግ ለነዚህ ነገሮች የፊዚክስን መጠቀም አለበት ማለት ነው። የፊዚክስን ፕሪንሲፕል መጠቀም መቻል አለበት ማለት ነው እዚህ ጋር ኢንጂነሪንግ። ሌላኛው ጂኦሎጂ ነው። Geology. Part of geology, the study of non-living part of the earth, rely heavily on physics, including radioactive dating, earthquake analysis, and heat transfer across the surface. ጂኦሎጂ እንግዲህ ስለ መሬት የሚያጠና የሳይንስ ክፍል ነው። ኦኬ በዋናነት ለሊቪንግ ፓርት ኦፍ ዘ እርዝ ነው የሚለው። ስለዚህ ስለሱ ነገር ያወራል። ዴን ከፊዚክስ ጋር ያለው ሪሌሽን ምንድን ነው ስንል ራዲዮ አክቲቭ ዴቲንግ እሱ ከፊዚክስ ጋር ሪሌት ያደርጋል። እርዝኪክ አናላይዝ ወይም የመሬት መንቀጥቀጥን ትንታኔ
እሱም ከፊዚክስ ጋር ይገናኛል። ሂት ትራንስፈር አክሮስ እርዝ ሰርፌስ ወይም በመሬት ላይ ያለውን የሙቀት ልውውጥ ከፊዚክስ ጋር ሼር አድርጎ ነው ጂኦሎጂ የሚያጠናው ማለት ነው። ኔክስት ባዮፊዚክስ ነው። Biophysics applies principles and method used in physics to study biological phenomena. እንግዲህ በባዮሎጂ እና በፊዚክስ መካከል ያለው ሪሌሽን ነው ባዮፊዚክስ የሚባለው። ኦኬ ስለዚህ ባዮሎጂካል ፊኖሜና ስንል ሊቪንግ ቲንጎች ላይ የሚካሄድ የተለያየ ፕሮሰስ አለ። ስለዚህ ፊዚካል ፓርቱ ምን እንለዋለን? ባዮፊዚክስ እንለዋለን ማለት ነው። ኔክስት ላይ ደግሞ ጂኦፊዚክስ ነው። ጂኦፊዚክስ applies the principle and method of physics to study the earth. by the way ጂኦፊዚክስ እና ጂኦሎጂ የተወሰነ ይቀራረባሉ። ምክንያቱም ጂኦሎጂ ስለምን እንደሚያጠናው ብለናል፣ ስለ መሬት ነው የሚያጠናው። ስለ መሬት ሲያጠና ምንን ሊጠቀም ይችላል? የፊዚክስን ፕሪንሲፕል ሊጠቀም ይችላል። እዚህ ጋርም ጂኦፊዚክስ ምልክ እንደዛው ነው። ኔክስት ላይ የምናገኘው ደግሞ አይ ቲንክ የመጨረሻው ነው ሜዲካል ፊዚክስ diagnostic and medical therapy such as X-ray and magnetic resonance imaging or MRI and ultrasonic blood flow measurement involves the principle of physics. ሜዲካል ፊዚክስ ስንል እንግዲህ በሜዲካሉ ዘርፍ ወይም በሕክምናው ዘርፍ የፊዚክስ አበርክቶ ነው ወይም ከፊዚክስ ጋር ሪሌት የሚያደርግ ነገር ነው። ለምሳሌ እንደ ኤክስሬይ፣ ማግኔቲክ ሪዞናንስ ኢሜጅ ወይም ኤምአርአይ የሚባሉ በሕክምናው ዘርፍ የምንጠቀማቸው ኢንስትሩመንቶች ወይም ቱሎች ናቸው። እነሱ የፊዚክስን ፕሪንሲፕል ተጠቅመው ነው አፕሊኬሽን ላይ የሚውሉት ወይም ጥቅም ላይ የሚውሉት ማለት ነው። ስለዚህ እነዚህን ይመስላሉ ማለት ነው ከፊዚክስ ጋር ሪሌት የሚያደርጉ ፊልዶች። አይ ሆፕ ክሊር እንደሆንላችሁ ተስፋ አደርጋለሁ። ያልገባችሁና ክሊር ያልሆንላችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ ወደሆነ የሚመለስ ይሆናል ማለት ነው። ሌላኛው ርዕሳችን ደግሞ ሂስቶሪካል ኢሹ ኤንድ ኮንትሪቢዩተርስ። ሂስቶሪካል ኢሹ ኤንድ ኮንትሪቢዩተርስ እንግዲህ ስለ ታሪካዊ ጉዳዮች እና ለዚህ ታሪክ አስተዋጽኦ ያደረጉት ሰዎች እነማን እንደሆኑ የምናይበት ክፍል ነው ማለት ነው። Over the last few centuries, the growth of scientific knowledge has resulted in ever increasing specialization in the branching of physics into separate fields. እንግዲህ ከጥቂት ሴንቸሪ ወይም ምዕተ ዓመት በኋላ የሳይንሳዊ እውቀት ምን እያለ መጣ ይላል? እየጨመረ ኢንክሪዝ እያደረገ መጣ። የሆነበት ምክንያት ደግሞ ብራንች ኦፍ ፊዚክስ እየጨመረና ሰፓሬት እየሆነ ስለመጣ ነው። ከዛ በተጨማሪ ሳይንቲስቶችም እየጨመሩ መጡ። እውቀት እያደገ መጣ። Physics as it developed from the Renaissance to the end of the 9th century is called the classical physics. A revolutionary discovery started at the beginning of the 20th century, transformed physics from classical physics to modern physics. እንግዲህ በድሮ ጊዜ ሬኔሳንስ ስንል ልክ ተሐድሶ የምንለው ነገር ነው። ከዛ ይዞ እስከ 19ኛው መቶ ክፍለ ዘመን ድረስ ኦኬ። ስለዚህ እስከ 19ኛው መቶ ክፍለ ዘመን ድረስ ፊዚክስ የሚታወቀው ክላሲካል ፊዚክስ ተብሎ ነበር። ከዛ በ21ኛው ክፍለ ዘመን ደግሞ ወደ ትራንስፎርም አደረገ ወይም ወደ ተሸጋገረ ይላል ወደ ሞደርን ፊዚክስ ትራንስፎርም አደረገ ይላል ማለት ነው። ስለዚህ ክላሲካል ፊዚክስ ወደ ሞደርን ፊዚክስ ትራንስፎርም አደረገ። Many laws of classical physics have been modified during the 20th century, resulting in dramatic changes in technology, society, and our views of the universe. እንግዲህ በ20ኛው መቶ ክፍለ ዘመን ሞደርን ፊዚክስ ወይም ክላሲካል ፊዚክስ ወደ ሞደርን ፊዚክስ ሞዲፋይ ከሆነ በኋላ ወይም ከተሸጋገረ ትራንስፎርም ከሆነ በኋላ ብዙ ድራማቲክ ቼንጆች ተካሄዱ። ቴክኖሎጂዎች አደጉ። አሜዚንግ የሚባሉና አንቢሊቬብል የሚባሉ ቱሎች ወይም ኢንስትሩመንቶች መፈብረክ ጀመሩ ይለናል ማለት ነው። So there are many scientists who taught and scientific contribution revolutionized physics over the last few centuries. Some of the most famous one are discussed below. እንግዲህ ለፊዚክስ እድገት ከፍተኛ አስተዋጽኦ ያበረከቱ በርካታ ፊዚሲስቶች አሉ። አሁን ላይ የምንጠቀመው ፊዚክስ አሁን እያወራንበት ያለውን ፊዚክስ እዚህ ደረጃ እንዲደርስ
እጅግ በጣም አሜዚንግ እና አንቢሊቬብል የሆኑ ቴክኖሎጂዎች እንዲፈጠሩ ካደረጉ ፊዚስቶች መካከል እዚህ ጋር የተጠቀሱትን እናያለን ማለት ነው። The first one is Galileo Galilei. Galileo Galilei lived from 1564 up to 1642 እንግዲህ ከ1564 እስከ 1642 የኖረ ሰው ነው። ባጭሩ በ16ኛው እና በ17ኛው መቶ ክፍለ ዘመን የኖረ ሰው ነው ማለት ነው። ጋሊሌዮ ጋሊሊ was an Italian astronomer, physicist and engineer. ጋሊሌዮ ጋሊሊ እንግዲህ ጣሊያናዊ ነው፣ አስትሮኖመር ነው፣ ስለ ጠፈር የሚያጠና ሰው ነው፣ ፊዚስትስ ነው፣ የፊዚክስ ሰው ነው፣ ከዛ በተጨማሪ ኢንጂነርም ነው። Galileo has been called the father of observational astronomy. እንግዲህ ስለ አስትሮኖሚ ከፍተኛ የሆነ አስተዋጽኦ ያደረገ ነው። ኦብዘርቬሽናል ማለት ከእይታ ጋር የተገናኘ ማለት ነው። the father of modern physics ይባላል። the father of scientific methodም በመባል ይታወቃል። and the father of modern scienceም እንለዋለን ማለት ነው። አይታችኋል፣ ብዙ ነገሮችን አስተዋጽኦ አድርጓል። father of observational astronomy, father of modern physics, father of modern science, and father of scientific method. It was Galileo Galilei who first studied the solar system and the universe using telescope. እንግዲህ ቴሌስኮፕን በመጠቀም ሶላር ሲስተምንም ማየት የቻለ ሰው ነው። ለዛ ነው ኦብዘርቬሽናል አስትሮኖሚ የተባለው ማለት ነው፣ ከእይታ ጋር የተገናኘ ማለት ነው። ስለዚህ ጋሊሊዮም በዚህ ዋይ ማጥናት መረዳት ያስፈልጋል። ሌላው ደግሞ እጅግ በጣም ኢንፍሉዌንሻል የሚባል ሳይንቲስት ማን ነው? አይዛክ ኒውተን ነው። አይዛክ ኒውተንም በ17 እና በ18ኛው መቶ ክፍለ ዘመን የኖረ ነው። 1643 እና 1727 በዚህ መካከል ኖሯል። ሰር አይዛክ ኒውተን was an English mathematician, physicist, astronomer, theologian and author. አይታችኋል። የኒውተን ደግሞ እንግሊሽ ከእንግሊሽ ወይም ከኢንግላንድ ነው የተገኘው ወይም የተወለደው፣ እዛ ነው የሚኖረው። ማቴማቲሽያን ነው፣ የማቴማቲክስ ሊቅ ነው፣ የፊዚክስ ሊቅ ነው፣ አስትሮኖመር ነው፣ ቴዎሎጂያን ነው፣ ከዛ በተጨማሪ ጸሐፊም ነው ማለት ነው። He is widely recognized as one of the greatest mathematicians and most influential scientists of all the time. እንግዲህ ሰር አይዛክ ኒውተንን የማታገኙበት ቦታ የለም። በማቴማቲክስ ልታገኙ ትችላላችሁ፣ በፊዚክስ ልታገኙ ትችላላችሁ፣ ኢቨን ባዮሎጂ ውስጥም ልታገኙ ትችላላችሁ። የትኛውም ሳይንስ ውስጥ የማይጠፋ ሳይንቲስት፣ ብዙ ግሬት የሚባሉ አቺቭመንቶችን የሰራ ሰው ነው ማለት ነው፣ ወይም ኮንትሪቢዩት ያደረገ ሳይንቲስት ነው ማለት ነው። He developed the principle of modern physics, including the law of motion, and is credited as one of the greatest minds of the 17th century, making him a key figure in the scientific revolution of his century. Look, በዚህ ክፍለ ዘመን እንግዲህ law of motion በከፍተኛ ሁኔታ ትልቅ ቦታ ላይ እንዲደርስ ያደረገ ወይም በአሁኑ ስለ law of motion እንድናጠና የሚያደርገን እሱ ያጠናቸው ነገሮች ናቸው። ለምሳሌ ሶስት አይነት ሎ ኦፍ ሞሽን አለ። ፈርስት ሎ ኦፍ ሞሽን፣ ሰከንድ ሎ ኦፍ ሞሽን ኤንድ ሰርድ ሎ ኦፍ ሞሽን የሚባሉ ኦኬ። እነዚህ ሞሽኖች ኢንዲቴል ወደ ታች ልትማሩ ትችላላችሁ እዚህ ግሬድ ሌቭል ላይ፣ ወይም እዚህ ካለ ደግሞ 10ኛ ክፍል ልትማሯቸው ትችላላችሁ ማለት ነው። ስለ ሞሽን ስትማሩ ፈርስት ሎ ኦፍ ሞሽን ወይም ኒውተንስ ፈርስት ሎ ኦፍ ሞሽን፣ ኒውተንስ ሰከንድ ሎ ኦፍ ሞሽን፣ ኒውተንስ ሰርድ ሎ ኦፍ ሞሽን የሚባሉ ነገሮች አሉ። እነዚህን ነገሮች ያጠና ሰው ነው ማለት ነው። ኦኬ፣ ስለዚህ እጅግ በጣም ከፍተኛ አስተዋጽኦ ያደረገ ነው። ከዛ በተጨማሪ አይዛክ ኒውተን is famous for his law of motion and gravity። እንደነገርኳችሁ law of motion እና ምን ስለ ግራቪቲ የሚያጠና ሰው ነው ማለት ነው አይዛክ ኒውተን። ኦኬ፣ ስለዚህ አይዛክ ኒውተን ወይም ሰር አይዛክ ኒውተን ይሄ ነው። እዚህ ጋር ጋሊሌዮ ጋሊሌ ማለት እኚህ ሰው ናቸው። ኔክስት ላይ የምናገኘው ደግሞ ሚካኤል ፋራዳይ ነው። ሚካኤል ፋራዳይ ደግሞ በ18ኛው እና በ19ኛው መቶ ክፍለ ዘመን የኖረ ነው። እንግዲህ ከድሮ ጀምረን ነው ወደ ቅርቡ እየመጣን ያለ ነው። ሚካኤል ፋራዳይ was English scientist ነው፣ እንግሊዛዊ ነው። he contributed the study of electromagnetism and electrochemistry፣ ስለ ኤሌክትሮማግኔቲዝም እና ስለ ኤሌክትሮኬሚስትሪ ያጠና ሰው ነው። his main discovery included the principle underlying electromagnetic induction
ዲያማግኔቲዝም ኤንድ ኤሌክትሮላይሲስ እነዚህን ነገሮች እያንዳንዳቸው ኤሌክትሮማግኔቲክ ኢንዳክሽን ምንድነው፣ ዲያማግኔቲዝም፣ ኤሌክትሮላይሲስ ምንድነው የሚሉትን 10ኛ ክፍል 12ኛ ክፍል እንድትል የምትማሯቸው ነገሮች ናቸው። የማን የስራ ውጤት ናቸው ካላችሁ የሚካኤል ፋራዳይ የስራ ውጤቶች ናቸው ማለት ነው። ከዛ በተጨማሪ ስለ ዲናሞ እንዴት እንደሚሰራ ፕሪንሲፕሉን ለመጀመሪያ ጊዜ ያረቀቀ ሚካኤል ፋራዳይ ነው ማለት ነው። So in general ሚካኤል ፋራዳይ changes the world with magnet ወይም ባጭሩ ስለ ማግኔት ስናወራ አሁን ላይ እያንዳንዱ ተንቀሳቃሽ ነገሮች ማለት ይቻላል በማግኔት ነው የሚሰሩት። ያ ማግኔት እንግዲህ አይዘር ናቹራል ማግኔት ሊሆን ይችላል ወይም ደግሞ ኤሌክትሮማግኔት ሊሆን ይችላል። ኤሌክትሮማግኔት ማለት በኤሌክትሪክ ሲስተም ማግኔትን መፍጠር። ለምሳሌ ዲናሞን የተለያዩ ዲናሞ ለምሳሌ የተለያዩ ሞተሮች ላይ የሚሽከረከር ነገር አለ። እሱ ዳይናሞ ይባላል። እሱ ዳይናሞ የሚሰራው ኤሌክትሮማግኔት የሚባል ነገር ተፈጥሮ በዛ አማካኝነት ነው የሚሽከረከረው። ስለዚህ ያ የማን የስራ ውጤት ነው? የሚካኤል ፋራዳይ የስራ ውጤት ነው ማለት ነው። ኔክስት ጄምስ ዋት ነው ወይም ጄምስ ፕሮስኮት ዋት። ጄምስ ዋት ኦኬ። ጄምስ ዋት ወይም ሲምፕሊ ጄምስ ዋት ሳይሆን ሶሪ ጄምስ ፕሮስኮት ጁል ማለት ነው። ጁል ደግሞ ምንድነው ካል ላይክ ዳት ኦፍ ሚካኤል ፋራዳይ እንግሊሽ ፊዚስት ነው፣ ማቴማቲሽያንም ነው፣ ቢሮዌርም ነው። ቢሮዌር ምንለው ቢር ጠማቂ ወይም ቢራ የሚያዘጋጅ ሰው እንደማለት ነው። ቢራ ጠማቂ ሰው። ጁል studied the nature of heat and discovered the relationship to mechanical work። ስለምንድነው ያጠናው ጁል ካል ስለ ሂት አጥንቷል። ከዛ በተጨማሪ ሂት ከወርክ ወይም ከሜካኒካል ወርክ ጋራ ወይም ከስራ ጋር ያለውን ሪሌሽን ያጠና ሰው ነው። this leads to the law of conservation of energy። ስለ law of conservation of energy አጥንቷል። law of conservation of energy ምንድነው ካላችሁ energy is neither created nor destroyed but it can be transformed from one form of energy to the other form of energy የሚባል ኮንሰፕት አለ። ያ ማለት ኢነርጂ ወይም ጉልበት አይጠፋምም አይፈጠርም፣ ነገር ግን ከአንድ ፎርም ወደ ሌላ ፎርም ቼንጅ ያደርጋል። ለምሳሌ ሂት ኢነርጂ አለ፣ ወደ ሜካኒካል ኢነርጂ ልንቀይረው እንችላለን እንጂ አናጠፋው። ኦኬ ላይት ኢነርጂ አለ፣ ለምሳሌ ሶላር ኢነርጂ ከፀሐይ የምናገኘው ወደ ኤሌክትሪክ ልንቀይረው እንችላለን ግን ማጥፋት አንችልም። ኬሚካል ኢነርጂ አለ፣ ወደ ሜካኒካል ልንቀይረው እንችላለን። ለምሳሌ እዚህ ጋር አንድ ነገር ልንገራችሁ። መኪና የሚሰራው ለምሳሌ በኬሚካል ኢነርጂ ነው። በኬሚካል ኢነርጂ ማለት ፔትሮልን ተጠቅሞ ወይም ዲዝልን ተጠቅሞ ነው። ናፍጣ ወይም ቤንዚል ተጠቅሞ። ናፍጣ ወይም ቤንዚል ማለት ኬሚካዊ ጉልበት አለው ወይም ኬሚካል ኢነርጂ አለው። እሱ ኢንጂን ላይ ወይም ሞተር ውስጥ ሲገባ ወደ ምን ይቀየራል? ወደ ሙቀት ይቀየራል። ወደ ሙቀት ጉልበት ማለት ነው። ስለዚህ ኬሚካል ኢነርጂ ወደ ሙቀት ወይም ወደ ሂት ኢነርጂ ተቀየረ። ሂት ኢነርጂ ደግሞ መኪናው እንዲንቀሳቀስ አደረገው ማለት ወደ ሜካኒካል ኢነርጂ ተቀየረ ማለት ነው። ስለዚህ መጀመሪያ ኬሚካል ኢነርጂ ነበረ፣ ወደ ሂት ኢነርጂ ተቀየረ፣ ሂት ኢነርጂ ወደ ሜካኒካል ተቀየረ፣ ከዛ ሞሽን ተፈጠረ ወይም እንቅስቃሴ። ስለዚህ አንድ ኢነርጂ ወደ ሌላ ፎርም ይቀየራል እንጂ አይጠፋም። ይህ ምን ይባላል? ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ እንለዋለን። ማን ያጠናው? ጄምስ ፕሮስኮት ጁል ወይም ባጭሩ ጁል እንለዋለን። ከዛ በተጨማሪ ጁልስ ወርክ ሄልፕ ላይ the foundation for the first three laws of thermodynamics ሶስቱን የቴርሞዳይናሚክስ ሎዎችንም አጥንቷል። ኦኬ first law of thermodynamics, second law of thermodynamics and third law of thermodynamics sometimes zero law of thermodynamics የሚባልም አለ። እሱንም ላይ ክላስ የምታዩት ይሆናል ወይም ሃየር ኤጁኬሽን ላይ በሰፊው አለ። ኦኬ ስለዚህ እነዚህን ነገሮች በስነ ስርዓት ያጠና ሰው ማን ይባላል? ጁል ወይም ጄምስ ፕሮስኮት ጁል እንለዋለን ማለት ነው። ቀጥሎ የምናገኛት ደግሞ ሴት ነች። ማሪ ኪዩሪ ትባላለች። በ19ኛውና በ20ኛው መቶ ክፍለ ዘመን ውስጥ የኖረች in 1867 up to 1934. Marie Curie was a Polish-born French physicist and chemist who conducted pioneering research on radioactivity. Look, ተወለደ ፖላንዳዊ የሆነች ነገር ግን ዜግነቷ የፍራንች ወይም የፈረንሳይ የሆነች የፊዚክስ ሊቅ ነች። ከዛ በተጨማሪ ኬሚስትም ነች። ስለምን ሪሰርች ሰራች ወይም ስለምን አጠናች? ስለ ሬዲዮ አክቲቪቲ። ስለ ሬዲዮ አክቲቪቲ ምንድነው? ሬዲዮ አክቲቪቲ እንግዲህ ስለ ሬዲዮ አክቲቭ ኤሌመንቶች የሚያጠና ዘርፍ ነው። So she was the first woman to win the Nobel Prize for the discovery of the element of the polonium and radium. polonium and radium የምንላቸው እንግዲህ ራዲዮ አክቲቭ ኤሌመንቶች ናቸው። ራዲዮ አክቲቭ ኤሌመንት የምንላቸው ለምሳሌ እነ ዩራኒየም፣ ራዲየም፣ ፖሊኒየም ምናምን የሚባሉ ኤሌመንቶች አሉ።
ራዲዮ አክቲቭ የምንላቸው ለምሳሌ ለኒውክሊየር ኃይል የሚጠቀሙባቸው ለምሳሌ አውሮፓውያኖች እና አሜሪካኖች በጣም ከባድ የሚባል የጦር ኃይል አላቸው። ለምሳሌ ስለ ኒውክሊየር ሲወራ ልትሰሙ ትችላላችሁ፣ ስለ ሮኬት ምናምን ነገር እሱ የሚጠቀማቸው ነገር ለምሳሌ አቶሚክ ቦምብ ምናምን ሲባል ሰምታችሁ ልታውቁ ትችላላችሁ። ስለዚህ አቶሚክ ቦምብ የሚጠቀመው ኤሌመንት ምንድን ነው ካል ፖሎኒየም ወይም ራዲየም ወይም ዩራኒየም የሚባለውን ኤሌመንት ነው። በጣም ቅንጣት የምታክለዋ ትንሿ ፓርት የዛ ኤሌመንት ትንሿ ፓርት ለምሳሌ ልክ የምታውቁት ኤሌመንት ልንገራችሁ። አይረን ታውቃላችሁ፣ ብረት ቤት ላይ ስላለ ማለት ነው። ቤታችሁ የተሰራ ምናልባት በሩ ላይ ያለ ብረት አይረን ነው ልንለው እንችላለን። ወይም ስቴንለስ ስቲል የሚባል አለ ለምሳሌ ማንኪያ ምናምን ነገር፣ እሱን እንደ ኤሌመንት አድርጋችሁ ሰሩትና የእሷ ትንሿ ቅንጣቷ ለምሳሌ ከጠቀስኩላችሁ መካከል አንዱን እንውሰድ። ለምሳሌ ማንኪያ ወይም ጭልፋ ላይ ያለ ብረት አለ። እሷን ብረት ትንሿን ፓርት ቆርጣችሁ በጣም ረቂቅ የሆነችውን ፓርት ትንሽዬ ሽርፍ አድርጋችሁ ውሰዱና ልክ ያቺ የተቆረጠችው ነገር ራዲየም ወይም ባጭሩ ፖሎኒየም ወይም ዩራኒየም ናት ብላችሁ አስቡ። እሷ በምትፈነዳበት ጊዜ እስከ 50 ወይም እስከ 100 ኪሎ ሜትር ራዲየስ ያለውን ቦታ ማጥፋት ትችላለች ነው ሳይንሱ እንግዲህ ያቺ ትንሿ ነገር። ስለዚህ አቶሚክ ቦምብ የሚሰራው ሞስት ኦፍ ዘ ታይም ከእንደዚህ አይነቱ ኤሌመንቶች ነው። አንድ ቦታ ላይ ሲተኮስ ከዛ በጣም ሰፊ የሆነውን ኤሪያ በሙሉ ማውደም የሚችል እንግዲህ እንደዛ ነው እያደረጉ ያሉት የበለጸጉ ሀገሮች። ለምሳሌ ሚሊታሪ ዘርፋቸውን ወይም የጦር ኃይላቸውን እያዘመኑና በጣም እያሳደጉ ያሉት እነዚህን ኤሌመንቶች በመጠቀም ነው ማለት ነው። ስለዚህ ማሪ ኩሪ ለዚህ ሳይንስ ከፍተኛ አስተዋጽኦ ያበረከተች ሴት እንዲሁም ለመጀመሪያ ጊዜ በዚህ ዘርፍ የኖቤል ሽልማት ያገኘች ሴት ሳይንቲስት ነች ማለት ነው። መጨረሻውና ደግሞ the most influential scientist የምንለው አልበርት ኢንስታይን ነው። አልበርት ኢንስታይን ማን ነው? አልበርት ኢንስታይን was a German born theoretical physicist ይለናል። እንግዲህ ፊዚስት ነው፣ እሱም የፊዚክስ ሰው ነው። ጀርመን ቦርን ነው ወይም ጀርመን ውስጥ የተወለደ ነው። ግን ሞስት ኦፍ ዘ ታይም እስራኤላዊያን ነው ምናምን ይባላል። ኑሮ አሜሪካ ውስጥም እንደነበረም ይነገራል። እንግዲህ ሃይላይቱን ነው የምነግራችሁ። ነገር ግን እዚህ ላይ የተጠቀሰው ነገር ጀርመን ትውልደ ጀርመናዊ የሆነ እንደሆነ ነው የሚያወራው። he is widely acknowledged to be one of the greatest physicists all the time። እንግዲህ እስካሁን ድረስ የኖረው በ19ኛው እና በ20ኛው መቶ ክፍለ ዘመን ነው። ግን እስካሁን ድረስ እጅግ በጣም ስሙ ገኖ የተቀመጠ ሳይንቲስት ነው። Einstein is known for developing the theory of relativity የሚባል ነገር አለ። theory of relativity እሱን በማጥናቱ ነው በዋናነት ስሙ ገኖ የተቀመጠው። ከዛ በተጨማሪ theory of quantum mechanics የሚባለውን ነገር በማጥናት ከፍተኛ አስተዋጽኦ ያበረከተ ሳይንቲስት ወይም ፊዚስት እንደሆነ ይነግረናል ማለት ነው። ሶ ጋይስ እንግዲህ እስካሁን ድረስ ስንመማር የነበረው ይህን ይመስል ነበር። ክሊር እንደሆነላችሁ እንደገባችሁ ተስፋ አደርጋለሁ። ያልገባችሁ ኮንሰፕት ካለ ኮሜንት ሴክሽን ላይ አሳውቁኝ፣ ወዳውኑ የምመለስ ይሆናል ማለት ነው። ሶ ዩኒቱ በዚህ ያልቃል። እዚህ ላይ ለምሳሌ ዩኒት ሰመሪ የሚል ነገር አለን። ዩኒት ሰመሪ እዚህ ላይ ሰመራይዝ ስናደርገው ሳይንስ ኢዝ አ ሲስተማይዝድ ኒዮሎጂ አራይዚንግ ፍሮም ኦብዘርቬሽን ስተዲ ኤንድ ኤክስፐሪሜንቴሽን ይለናል። ለምሳሌ ሳይንስ ምን እንደሆነ ላይ ዲፋይን አላደረግንም፣ ግን ሰመሪ ላይ ተቀምጧል። እንግዲህ ሳይንስ ማለት ሲስተማታይዝድ ዩዝ ኦፍ ኖሌጅ ነው ባጭሩ፣ ወይም እውቀትን ሲስተማቲክ በሆነ ወይ የመጠቀም። እሱንም ምን ሊያካትት ይችላል? ኦብዘርቬሽን እይታ ሊሆን ይችላል፣ ስተዲ ወይም ጥናት ሊያስፈልግ ይችላል፣ ኤክስፐሪሜንቴሽን ወይም ሙከራ ሊያስፈልግ ይችላል። እሱን ሳይንስ እንለዋለን። ሌላው ፊዚክስ ዘ ብራንች ኦፍ ናቹራል ሳይንስ which describes the basic mechanism that make our universe behave the way it does። ባጭሩ ፊዚክስ ምን እንደሆነ ዲፋይን አድርገናል። ስለ ኔቸር የሚወራ ነው። ስለ ኔቸር ኮምፖዚሽን ሊሆን ይችላል ወይም ሎዎች ሊሆን ይችላል። ስለነሱ ነገር የሚያወራ ከሆነ ፊዚክስ ነው ብለናል። ፊዚክስ is a study of everyday phenomena ይለናል። a person who study physics physicists እንደሚባልም ያየነው ነገር ነው። ፊዚክስ has several branches ለምሳሌ ሜካኒክስ፣ አኩስቲክ፣ ኦፕቲክ፣ ቴርሞዳይናሚክስ፣ ኤሌክትሮማግኔቲዝም፣ ኒውክሊየር ፊዚክስ ኤንድ አስትሮፊዚክስ የሚባሉ ነገሮች እንዳሉት የፊዚክስ ብራንቾች እንደሆኑ አይተናል። እንዲሁም ፊዚክስ is the foundation of many important scientific disciplines such as chemistry, engineering, geology, biophysics, geophysics and medical physics።
ፊዚክስ እንግዲህ እዚህ ላይ የተዘረዘሩ ነገሮችን ወይም እነዚህ ሳይንቲፊክ ዲሲፕሊኖችን እንዲኖሩ ወይም ለማጥናት ፋውንዴሽን ወይም መሰረት የጣለ ዘርፍ እንደሆነም ለማየት ሞክረናል። በመጨረሻም there are several well known scientists and engineers that contribute a lot for the development or the advancement of physics እንግዲህ ለፊዚክስ እድገት ወይም ፊዚክስ እዚህ ደረጃ እንዲደርስ ብዙ አስተዋጽኦ ያደረጉ ሰዎች እንዳሉ አይተናል። ለምሳሌ እነ አልበርት አይንስታይን፣ እነ ማሪ ኩሪ፣ እነ ሚካኤል ፋራዳይ፣ እነ ጁል፣ እነ ጋሊሌዮ ጋሊሊ እና የመሳሰሉት እነ ኒውተን በርካታ ሳይንቲስቶችን ወይም ፊዚስቶችን ለማየት ሞክረናል ማለት ነው። እንግዲህ የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም በድጋሚ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቷን መጫናችሁን እንዳትረሱ። የቀረ ነገር ካለ ወይም የሚጨመር ነገር ካለ ሀሳብ አስተያየታችሁን በኮሜንት መስጫ ሳጥን ውስጥ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባባይ